ሰላም እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ዛሬ በአዲስ የኩኪስ ስራ ነው የመጣሁት። ኩኪስ ነው ይዤላችሁ የመጣሁት። ቆንጆ አድርገን በሎሚ ለስለስ ያለ ኩኪስ ለልጆች ለአዋቂ የሚሆን እንሰራለን። እንዴት ነው ምስራ የሚለው ነገር አብረን እናያለን። አብራችሁ ነው ስራዬ እንግዲህ ስጀምር ምን እንደመሰላችሁ ማድረገው እዚህ ጋር ከአራት ከአምስት ሰዓት በፊት ያስቀመጥኩት ከፍርጅ አውጥቼ ማለት ነው ቅቤ አለኝ በስኳር አድርጌ ቅቤያችንን እንደዚህ እንመታለን። ከዛ እንዲህ ካዋሃድ ነው በኋላ እዚህ ጋር እንቁላል አለ። ንጹህ መሆኑን እያየሁኝ እንደዚህ እጨምራለሁ። ከዛ አዋሃዳለሁ አንዱን እንቁላል። ከዛ አንዱ እንቁላል ሲዋሃድልኝ ማለት ነው ሁለተኛውንም እንደዚህ አድርጌ በመሀል በመሀል እንግዲህ እንደዚህ ዳርዳሩ ላይ ያለ ቅቤ ካለ ወደ መሀል አስገብተን አብረን መተዋለን ማለት ነው። ከዛ እንደዚህ በደንብ ከለወስን በኋላ እዚህ ጋር አንድ ተለቅ ያለ ሎሚ አምጥቻለሁ። የእሱን ፍቅፋቂ ጨምራለሁኝ። ቢጫ ቢጫውን ክፍል ብቻ ነው፣ ነጭ ነጩ ያው ስለሚመር ማለት ነው። ለበለጠ ቃና ነው ቆዳውን የምንጨምረው እንደዚህ ፈቅፍቀን። ከዛ የፈቀፈቀውን ሎሚ ጨምቀን እንጨምራለን። ብዙ አንጨምርም። እስቲ አንድ ሁለት ሶስት ማንኪያ እንፈልገው። ሁለት ሶስት። ከዛ እንመተዋለን። ከዛ እዚህ ጋር ዱቄታችን አለን፣ ቤኪንግ ፓውደር አለን፣ ጥቂት ጨው አድርገን ሩብ ማንኪያ ማለት ነው። እንደዚህ እንለውሰዋለን ዱቄቱና ቤኪንግ ፓውደሩን። ከዛ በጥቂት በጥቂቱ እንደዚህ እየጨመርን በስፓቱላ ማድረግ እንችላለን። ከፈለግን ደግሞ እንደዚሁ በተወሰነ ደረጃ ድረስ ግማሹን እስክንጨምር ድረስ እንደዚህ በማሽናችን ማገዝ እንችላለን። ዱቄታችሁን ስትጨምሩ የመጨረሻው ኃይል ያታረጉትም የመጀመሪያ ቀስ አድርጋችሁ የምታረጉት፣ አለበለዛ አገር ነው የሚዳረሰው። ከዛ የኔ ማሽን እንግዲህ ይሄን ያህል ካገዘኝ ይበቃኛል ማለት ነው። የቀረውን ደግሞ በእጄ በስፓቱላ ላይ ለውሰዋለሁ። ከዛ የቀረውን እንደዚህ በማሽኑ ትንሽ ነው ነካ ነካ ያደርግ ነው አይደለ? ለወስ ለወስ እናደርገዋለን። አናሸውም። ጨረስን ማለት ነው። ከዛ ምን ታደርጋላችሁ መሰላችሁ? እዚህ ጋር ሁለት አማራጭ ነው ያለን። አንደኛው አማራጭ ይሄንን ሊጥ ፍሪጅ ውስጥ ከቶ ደረቅ ሲል፣ ምክንያቱም ያጣብቃል፣ ላሳያችሁ ይችላል፣ በጣም ያጣብቃል። ፍሪጅ ውስጥ ከቶ ደረቅ ሲል መቶ መስራት። ሁለተኛው አማራጭ ደግሞ እንደዚህ እንዳለ እዚህ ሳህናችን ላይ ቁጭ ቁጭ አድርገን እሱን ፍሪጅ መክተትና ከዛ በኋላ ደረቅ ሲል ቅርጽ ማስያዝ ነው። ሶስተኛውና በጣም ደግሞ አፋጣኙ ማለት ነው በማንኪያ የምትፈልጉትን ያክል እንደዚህ ካስቀመጣችሁ በኋላ ከመጠናችሁ በኋላ ማለት ነው እጃችሁ ላይ ዱቄት አድርጋችሁ ተሻላለ እንደዚህ ደበልበል ደበልበል አድርጋችሁ ማስቀመጥ ማለት ነው። በጣም ያጠባብቃል። እጃችሁ ላይ ደግሞ ብዙ አታቆዩትም፣ ምክንያቱም የእጃችን የሙቀት ቴምፕሬቸር አለ አይደለ? እሱ ቅቤውን ያቀልጥብናል። ስለዚህ ኩኪሳችን የተጠባበቀ ይሆናል ማለት ነው በፈጣን ሁኔታ። በዚህ ነው እንግዲህ ጓንት መደረግ አለበት የሚባለው ብዙ ጊዜ ጣፋጭ ሲሰራ፣ ምክንያቱም የኩኪስ ወይም የኬክ ሊጥ እንደዚህ የምንነካ ከሆነ ከምንፈልገው ቴምፕሬቸር በላይ ሊያቀልጥብን ይችላል ማለት ነው የእጃችን ሙቀት። እኔታችሁ ግን ፈጣን አይደለሁኝ። እንደዚህ አድርገን እንሰራዋለን ማለት ነው። ከዛ እንደዚህ እንግዲህ አድበልብለን ከጨረስን በኋላ በ170 ዲግሪ የለኮስኩት ኦቭን አለኝ ቀደም ብዬ ማለት ነው የሞቀ በሱ ተከትና ከ10 እስከ 15 ደቂቃ ጠብቀዋለሁ ማለት ነው። 12 ደቂቃ ሊፈጅ ይችላል፣ 13 ደቂቃ እናየዋለን እንዴት እንደሚሆን። የቀረኝን ደግሞ ሊጥ ፍሪጅ ውስጥ ከተዋለሁ ማለት ነው ያኛው እስከሚበስልልኝ ድረስ። ከዛም የኔ እንግዲህ ከ14 ደቂቃ በኋላ በዚህ መልኩ በስሏል ማለት ነው። ይታይቸዋል አይደለ? ይታይቸዋል፣ ልስልስ ያለ ነው። በረድ ሲል ደግሞ እናየዋለን አብረን። እስከዛው ግን እዚህ ጋር አወጣውና
የሚቀጥለውን ደግሞ ሰራለው ማለት ነው። ኩኪሳችን እንግዲህ በዚህ መልኩ እንደምታዩት ሰርተን ጨርሰናል ማለት ነው። በጣም ቆንጆ ነው፣ ለስላሳ ነው። ያው እየቆየ ይተሻላል እየቆየ በሄደ ቁጥር ትንሽ መጠጥ ደረቅ ያለ ይሄዳል። ነገር ግን ደስ የሚለው ነገር ይሄ ኩኪስ ምን እንደመሰላችሁ፣ የትኛውንም ያክል ቢደርቅ አፍ ላይ እንደዚህ ሊታኘክ የሚችል አይነት ነው የሚሆነው። እንግዲህ እቤት መስራት ትልቁ ጥቅም እርግጥ ነው ቤት ውስጥ እንግዲህ ከምን መታቅ ምንድነው ቅቤው፣ ስኳሩ ምናምን ብዙ ስራ ለዋለ ጣፋጭ ብንገዛ በጣም ቀላል ነው አይደል? ነገር ግን የስኳራችን መጠን የምንፈልገውን ግብዓት ጨምረን የማንፈልገውን ደግሞ ቀንሰን እንደዚህ ለእኛና ለቤተሰቦቻችን ቆንጆ አይነት ኬክም ሆነ ኩኪስ ሰርተን እንመግባለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት የሎሚ ኩኪስ ይሄን ይመስላል። እንደ ሁሌም ብላችሁ ስሩ፣ ሞክሩ፣ ብሉ ነው። በጣም ቆንጆ ነው። ይሄንን ሞክሩት ሁላችሁም፣ በእውነት ነው የምላችሁ፣ በጣም ትወዱታላችሁ። በተረፈ ለዛሬ ይዤ የመጣሁት የሎሚ ኩኪስ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን ኦል የምትለው አነካርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የሎሚ ኩኪስ ከወዳችሁ ማድረጋችሁ እንዳትረሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።